ተመለሱ። በዚህ ደቂቃ ላይ በየግንባሩ አንዲት ኢትዮጵያ ብለው ኢትዮጵያ አለንልሽ ኢትዮጵያ አለንልሽ ለለም በየግንባሩ ላይ ክብር ይድረሳቸው እናጨብጭብ። ይሄ ትግል የሚቋረጥ አይደለም፣ እውነት ነው ያዝነው። የኢትዮጵያ ህዝብ የነጻነት አየር እስከሚተነፍስ እንታገላለን። እናንተም በሰፊው ስር ቤቱናችሁ እጅግ መራራ የሆነ ትግልን ስታደርጉ ለነበራችሁ ፍሬያችሁ አፍርቶ እንደምታዩት አንጠራጠርም። ኢትዮጵያን ከፍ ያለ ማማ ላይ እናደርሳታል። ቅድም እንዳልኩት ትግል ጽዮን ሊሆንላችሁ ይገባል። ባልደራስ የኢትዮጵያ አንድነት የሚያስቀድመው ምንም ነገር የለም። ያለ ምንም ቅድመ ሁኔታ አቶ እስክንድር ነጋ የጀመርነውን ትግል ያው ጫፍ ላይ ታደርሰዋለህ ብዬ በእናንተ ፊት ነው የምናገረው እና ይሄ ያው ትልቅ አደራ ነው የምሰጠው ለእስክንድር ከእናንተ ፊት። እኛን ያሰባሰበን የፖለቲካ አስተሳሰብ ብቻ ውስጣችን ያለው ቅንነት ምጭም ያሳስብ እንጂ የፖለቲካ መስመራችን ያ ቅንነት ነው ያሸነፈው። የኢትዮጵያነት ማሸነፍ ያ ታማኝነታችን ማሸነፍ። እወይ ገላ እወይ ገላ ቀለበ ሲዩም እወይ ገላ እወይ ገላ የበሌ ባለቤት እወይ ገላ የበሌ ባለቤት እወይ ገላ። ለፈጣሪ ክብር ይድረስ። ሲጠብቅ ለኖሮ እኛ አይደለም ኢትዮጵያ የተጠበቀው ፈጣሪ ነው። ስለዚህ ክብር ለፈጣሪ። ክብር ለኛ አይደለም፣ ክብር ለኛ አይደለም። ታስረን ለወጣ ነው አይደለም። ከዛ በኋላ ያለው ክብር አንዲት ኢትዮጵያ ብለው ኢትዮጵያ አትፈርስም ብለው በግንባር መስዋዕት ለሆኑት ህይወት ለከፈሉት ክብር ይደረሳል። ከነሱ ቀጥሎ አሁንም እኛ አይደለም ነው ከነሱ ቀጥሎ አካላቸው ለጎደሉ ክብር ይደረሳቸው። እነሱ ውለታ አለብን ቤተሰቦቻቸው ተበትለው እንዳይቀሩ ይሄን አደራ መጠበቅ አለብን። ይሄ በጣም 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 ትልቅ መልዕክት ነው። ዝም ብሎ በባዶ መሆን የለበትም መስዋዕትነታቸው። ከነሱ በኋላ ክብር ደግሞ ለኛ አይደለም በነገራችን ከነሱ በኋላ ያለው ክብር በዚህ ደቂቃ ላይ በየግንባሩ አንዲት ኢትዮጵያ ብለው ኢትዮጵያ አትፈርስም ብለው አለንልሽ ኢትዮጵያ አለንልሽ ብለው በየግንባሩ ላሉት ክብር ይድረሳቸው። እናጨብጭብ። ከዛ በኋላ ለኢትዮጵያ ሕዝብ ክብር ይድረሰው። ከዛ በኋላ ለባልደራስ አባላት፣ ለጸኑት አባላትና ደጋፊዎች ክብር ይድረሳቸው። ከዛ በኋላ አሁን ነው የምንሄደው ወደ ህሊና ጸሎት ነው። መስዋዕትነት ለከፈሉት ለአንድ ደቂቃ ከልባችን በሙሉ ኃይላችን በሙሉ ነፍሳችን በሙሉ ልባችን እንጸልይላቸው። ትልቅ ባለውለታችን ናቸው። የአንድ ደቂቃ የህሊና ጸሎት በየግንባሩ ለወደቁት ህይወታቸውን ለከፈሉት ጀግኖቻችን አምላክ የተመሰገነ ይሁን። አሜን። ለሁላችሁም እዚህ ለመጣችሁ ለደከማችሁ በሐሳብ ሊና መሰሎች ያገዛችሁ በሙሉ እግዚአብሔር አምላክ ብድሩን ይክፈላችሁ። አሜን። እኛ መክፈል አንችልም። አሜን። እሱ ነው የሚከፍላችሁ። አንድ መናገር የምፈልገው ምንድነው ለዚህ ላበቃን እግዚአብሔር አምላክ ክብር ምስጋና ይድረስ። ምክንያቱም አንድ አመት ከሰባት ወር ስንቆይ ምን ሊከሰት እንደሚችል አናውቅም። በአንድ አመት ከሰባት ወር ውስጥ በርካታ ችግሮች ሲለዋወጡ አይተናል። እነዚህ የተለዋወጡት አጠቃላይ ሀገራችን ሁኔታ ያሳስበናል። በየአውደ ግንባሩ መሄዳችን አይቀርም፣ በየቦታው መሄዳችን አይቀርም። ስለዚህ እግዚአብሔር ጠብቆ ዛሬ እዚህ ያመጣል። የራሱ ሚስጥር አለው። እዚህ ሚስጥሩ ደግሞ ይገለጣል ብዬ አስባለሁ እና እግዚአብሔር ይመስገን ለማለት ነው። እስክንድርን ግን አንድ መናገር የሚፈልገው የፖለቲካ አመራር ብቻ ሳይሆን መንፈሳዊ መሪ እንደሆነ ባለፈው አንድ አመት
እውነት ነው። ባለፉት አንድ አመት ከሰባት ወር እኔ በቆየሁበት ያላወቅኩት ነገር ቢኖር የፖለቲካ አመራር የኛ የድርጅታችን ፕሬዝዳንት ብቻ ሳይሆን መንፈሳዊ አባትም እንደነበረ ወንጌል ሰባኪም እንደሆነ በደም ባይቻለውና አይንን መመስከር ይችላልው በጣም እንወዳለን እናመሰግናለን ለትግሉ ለምከፍለው ዋጋ እስከመጨረሻው ድረስ ተጎነነ ከዚህ በፊት ቃል ገብቼላለሁ ልጆቼን ጥለ ባለቤቴን ጥለ 11 አመት ሙሉ መታገል እንዳል አይደለምና እኔም በአንታራይ ውስጥ ያለሁትና እስከመጨረሻው ድረስ የትግሉ መጣፍ እስኪ ሰዎቻችን ልጆቻችን ማለት ከጎነ ሆነ ይሄን ትግል ከጫፍ ደግሞ ስንዴ ትልቅ ሰው ትልቅ ሰው ስንዴ እንገባለን ስንዴ ትልቅ ሰው ስንዴ ትልቅ ሰው እናመሰግናለን ስንዴ እናመሰግናለን ስለላ የምጨምረው ነገር ይሄን ስር የተሻገርኩት ስለማ መንገስ አይደለም ይሄን በተደጋጋሚ ስር ቤት መጣችሁ እየጠየቃችሁ ተሰምታችኋል ይያስባል ይሄን ስር የተሻገርኩት እርግጥ ከሁሉም በላይ በእግዚአብሔር ከዛ በኋላ ግን በስንታየው ነው ስንታየው ባይኖር ኖሮ ጎኔ ይሄን አንድ አመት ተኩል እንዴት እንደማሳልፍ አላቅም ለት ነው እናገርና ታንክ ዩ ስንታየው ከስንታየው ጎን በመታገል የስንታየው ጓድ በመባል በእጅጉ በእጅጉ እኮራለሁ ጀግና ኢትዮጵያዊ ነው እናንተ ሳትሆን ምን የምትከተሉ እኔ እናንተ የምከተለው እንደዚሁም ደግሞ እንዳልኩት ቅድም እንዳልኩት ለበስር ቤት ለነበርንበት ጊዜ ድርጅቱ ለተበቃችሁ የባለራስ አመራር አባላት ከፍተኛ ምስጋና ማቅረብ እንፈልጋለን እታች ደግሞ ላላችሁ አንድ ቀን እንኳን ፍርድ ቤት ሳትቀሩ ሳትሰለቹ ስራችሁን ትታችሁ መጣችሁ ከጎናችን ለቆማችሁ ከህዝብ ጎን ለቆማችሁ ከታሪክ ጎን ለቆማችሁ ከእውነት ጎን ለመቆማችሁ ከፍተኛ ምስጋና ማቅረብ እንፈልጋለን ምንክሰው ምንድነው ይሄ ሁሉ ለፍተናልና ባለችን አቅምተን ምን እንዴት ነው ምንክሰው ለሚለው ጥያቄ ከማንኛቸውም ነገር በላይ ኢትዮጵያን አንድነት እናስቀድማለን በዚህ ምንም ድርድር የለም ከምንም ነገር ወይም ማለትቹ ይደርሳቸው ይደረሳቸው እንዴት ኢትዮጵያ በፊት እናስቀድመው የለም ኢትዮጵያ አትፈርስም ያለምንም ቅድማ ሁኔታ ኢትዮጵያን እናስቀድማለን ለኢትዮጵያ አንድነት እንታገላለን ግን በዛ ላይ እናቆም አንድ ኢትዮጵያ ስትኖር ደግሞ አንድ ኢትዮጵያ እንድትቀጥል የግድ ዲሞክራሲ ያስፈልጋል የአንድ ሳንቲም ሁለት ግልባጮች ናቸው የግድ ደግሞ ለዲሞክራሲ እንታገላለን ሳናርፍ ለትንፋሽ ለመውሰድ ሳናርፍ ለዲሞክራሲ ኢትዮጵያ እንታገላለን ዝርዝሩ ብዙ ነው ለዛሬ ግን ይሄ በቃ ያው እንግዲህ ሁለተኛ መሆኑ ነው ስንገናኝ አሁን ደግሞ ደስታችን ይበልጥ ሆኗል ለምን እኛ ጀግኖቻችን የምንለው እና ስንታየው ጀግኖቻችን የምንለው ቀለብንና አስካልን በጣም ትልቅ ጀግኖቻችን ናቸው ቀድም ለስንታየው ያልኩት እንደም ደግሞ ማለት እኔ በጣም ከስንታየው ጎን መሆነ ያኮራኛል በዚያው ልክም ደግሞ ከቀለብና ካስካል ጎን መሆነ ያኮራኛል ስራቸው በተግባር ታቃላችሁ እኔ አሁን ይሄን ለመሸንገል አይደለም ዝም ብዬ አይደለም ምከባቸው በተግባር ታቃችሁ ይታወቃሉ ስራቸው ይናገራል ከዚህ በላይ አላልቀም ከዛ ውጭ ሳላነሳ ማላልፈው በልን ታቆታላችሁ እና ከእያንዳንዱ ወንድ ጀግና በስተጀርባ ሴት አለ አይደል ይሄ ነው የተለመደው ከጀግናዋ ቀለ በስተጀርባ ማን አለ በል ያለ ከእያንዳንዱ ሴት ጀግና በስተጀርባ ጠንካራው እንዳለ የዛ ተምሳሌት ነው ባለ እና በዛ ነው አሁን ስንትሽ ምትለው ነገር ካለ ቀደም ተናገር ያለው ቀደም በጣም ብዙ ነገር መናገር አልፈልግም ያው ድካምም ስላለ ነው ንቀለብን እናያቸው የሰላማዊ ትግሉ ቀንዲል ሆኖ ለብዙ ሰዎች ለብዙ በተለይ ደግሞ ለሴቶች ቤታቸው ለተቀመጣቸው ሴቶች ሞዴል ናቸው ከቤታቸው ፈንቅለው እንዲወጡና የፖለቲካ መድረክ ለአንድ ሰው ብቻ የሚተው አይደለም ለሁሉም ነውና ሁላችንም እነሱን አይተን ወደ ትግሉ እንድንገባ በርም ይከፍቱ ሰዎች ስለሆኑ ለኔ ጀግኖቻችን ናቸው አስካል ጀግናችን ነች ከነሱ ጋር ሆነን ይሄንን ትግል መፍታታችን ደግሞ ዋጋ መክፈላችን በጣም ደስ ይለኛል አንድ ነገር አሁንም መናገር የምፈልገው እኛን ያሰባሰበን የፖለቲካ አሳሰብ ብቻ አይደለም ውስጣችን ያለው ቅንነትም ጭምር ነው ያሰባሰበው እንጂ የፖለቲካ መስመራችን አይደለም ያ ቅንነት ነው ያሸነፈው ያ ኢትዮጵያዊነት ነው ያሸነፈው ያ ታማኝነታችን ነው ያሸነፈው
ድንገት ነው የተገናኘነው። ድንገት የተገናኘን ሰዎች ግን እዚህ ትግል በተወሰነ መልኩም ቢሆን በርም ይከፍት መሰረት ጥለናል በያምናለው። ለዚህ ደግሞ እነቀለብ እና አስካል ምልክቶች ናቸው። በኔ በኩል ይሄ ነው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አስካል ሰጣ። እኔ ይዛለሁ። እኔ ይዛለሁ። እሺ አመሰግናለሁ። መጀመሪያ ማመስገን የምፈልገው እግዚአብሔርን ነው። እግዚአብሔር ከማንም በላይ ኃይል እንዳለው አሳይቷልኝ። ይሄን ነው ማለት የምፈልገው። ሌላኛው ግን ማለት የምፈልገው በጣም እውነተኛ ከሆኑ ሰዎች ጋር አብሬ ስለታገልኩኝ የሚጸጽተኝ ነገር የለም። በጣም ደስተኛ ነኝ። አቶ እስክንድር ነጋ ጋር መታገልና ከሱ ጋር አብሮ መስራት በራሱ ጊዜ ትልቅ ነገር ነው ብዬ አስባለሁ። ኢትዮጵያ ውስጥ የሚታገል ሰው አልጠፋም ብዬ አምናለሁ። የጠፋው እውነተኛ መስመር የሚያሳየንና በመስመሩ የሚቆም ሰው ስላጣን ነው። የትግላችን ውጤት ፍሬ መመዘን ወይም ፍሬ መያዝ ያቃተውና አቶ እስክንድር ነጋ የጀመርነውን ትግል ያው ጫፍ ላይ ታደርሰዋለህ ብዬ በእናንተ ፊት ነው የምናገረውና ይሄ ያው ትልቅ አደራ ነው የምሰጠው ለእስክንድር ከእናንተ ፊት ብዬ አስባለሁ። ከዛ ውጭ ግን በነበረው የስር ግዚያት ውስጥ ስንታመም አብራችሁ ታማችኋል፣ ስንመታም አብራችሁ ተመታችኋል፣ በፍርድ ቤት ሁሉ ስንቆስል አብራችሁ ቆስላችኋል፣ በዛ በጣም በጠባቡ እስር ቤት ውስጥም ስንሰቃይ መታችሁ ጠይቃችሁናል፣ ሳይደክማችሁ ሳሰለችሁና እግዚአብሔር ለእናንተ የድካማችሁን ዋጋ እንዲሰጣችሁ አብዝቼ ጠይቃለሁኝ። እኔ እና ስለ ሁሉም ነገር በእግዚአብሔር ኃይል ስለምናሸንፍ ትግላችን ፍሬ እንደሚያፈራ ጥርጥር የለና ኢትዮጵያን ደግሞ ያመማትን ህመም ትንሽ ብንመስልም ብዙ ነን። ስለዚህ ህመሟን ፈውሰን ኢትዮጵያን የድል ባለቤት እንደምናረጋት አንጠራጠርም። አመሰግናለሁ። እሺ አመሰግናለሁ። በመጀመሪያ ደረጃ እየተራመድኩ ገብቼ እየተራመድኩ ከእስር ቤት በመውጣቴ ለፈጣሪ ከፍ ያለ ምስጋና አቀርባለሁ። ከዛ በመቀጠል ግን ላቀርብ የምችለው በሀገር ውስጥም ሆናችሁ የሆኑም በሀገር ውስጥም ውጭም ሆናችሁ ለኛ ለግፍ እስረኞች ድምጽ ለሆናችሁን እጅግ በጣም የከበረ ሰላምታዬን አቀርባለሁ። ከዚህ በመቀጠል ግን ትግላችን አልሞት በይ ተጋዳይ ሆኖ ይቀጥላል። ይሄ ትግል የሚቋረጥ አይደለም። እውነት ነው ያዝነው። የኢትዮጵያ ህዝብ የነጻነት አየር እስከሚተነፍስ እንታገላለን። እናንተም በሰፊው እስር ቤት ሆናችሁ እጅግ መራራ የሆነ ትግልን ስታደርጉ ለነበራችሁ ፍሬያችሁ አፍርቶ እንደምታዩት አንጠራጠርም። ኢትዮጵያን ከፍ ያለ ማማ ላይ እናደርሳታለን። አመሰግናለሁ። ታላቁ እስክንድር እንኳን ደስ አላችሁ። ስንታየው እንኳን ደስ አለ። አስቴር እንኳን ደስ አላችሁ። አስካለ እንኳን ደስ አላችሁ። የእስክንድር ልጆች እንኳን ደስ አላችሁ። መጽሐፍ ቅዱስ የምናውቀውን ታሪክ በእነ እስክንድር ላይ ተፈጽሟል። ታላቁ እስክንድር ከዚህ የምታዩት እኔ ምንም አይደለሁም። ታላቁ እስክንድር እንዲፋይ ማድረግ አልችልም፣ ይከብደኛል። ግን የሆነልሽ ነገር እንደው በዚሁ አጋጣሚ ልናገርና መጽሐፍ ቅዱስ የሚለው ትልቁ እግዚአብሔር አምላክ ብዙ ነገር የሆነልን በእስክንድር ላይ እና በእነ እስክንድር ላይ አይቻለሁ። ተገርፏል፣ ተመትቷል፣ አጥንቱ ሁሉ ተሰብሯል። ያን ሁሉ ደግሞ እኔ ይቅርታ ከጠየቁ ይቅር እላለሁ ነው ያለ እግዚአብሔር። እውነት ይህን በማየት እኔ እንደዛሬ በጣም ተደስቼ አላቅም። እግዚአብሔር ይመስገን። ክብር ሁሉን ምስጋና መድኃኒዓለም የሚወስደው። እዚህ አጋጣሚ ደስ ብሎኛል እስክንድር። ታንክ ዩ። እኔም በጣም አመሰግናለሁ ከጎናችሁ በመሆኔ በእጅጉ ኮራል። ይሄ ግልጽ ይሆንላቸው። አንዲት ኢትዮጵያ ላስከብረን ደግሞ አንዲት ዲሞክራሲያዊት ኢትዮጵያ በትግላችን እናቆማታለን። ያን ጊዜ ነው እኛ ትግል የሚጠናቀቀው። ለማለት ወዳለ ቤንዬ ሁለት ጀግኖቻችን ተቀላቅለውናል። እናክብራቸው። ነይ በእናትሽ እናክብራቸው። እንደ ቅድሙ እናክብራቸው። ቀለብ ስዩምና አስካል ደምሴ ነው የምንለው አሁን። በቃ እስክንድር በቃ በዝቶበታል። ሳይገያ ከአቅሙ በላይ ነው።
አይደለም ሁለቱ ናቸው ሁለቱ ናቸው ሁለቱና ስንታዩ እና እና ክብራችሁ ቢሊ ከመናገሩ አባቴ ግን አንድ ነገር አንዳችን ነገር ለምናገር እንደው ቀደም እስክንድር ከቃጭም ሰብስበስ ተወጣ ግድግዳ ላይ ያነሳው ነገር አለ ሁሉ ጊዜ እኔ ያያየሁት ምገረው ወይ ደግሞ ውስጤን የሚነካኝ ምንድነች በፈተና የሚጸና የተባረከ ባልደራስ ባልደራስ የመሪው ምሳሌ መሆን አለብን በያስባል በፈተና ውስጥ ምንጸና ጽኑ ስብስቦች መሆን አለብን በያስባል በፈተና ስንጸና ነው ምናሸንፈው በየስለማምን ነው ተስፋ መቁረጥ ስለሌለብን ነው ከምንም በላይ ኃይል እግዚአብሔር ነው ብለሃል ኃይል እግዚአብሔር ነው ኃይል የመድኃኒዓለም ነው እናሸንፋለን የጊዜ ጉዳይ ነው እንጂ እናሸንፋለን እኛንም እናሸንፋለን ማይቀር ጉዳይ ነው እኔ ቅድም ማንሳት የምፈልገው ምንድነው ኢትዮጵያ ለማዳን ዋጋ የሚከፍሉት በመላው ዓለም ላይ በተለይ ደግሞ አማራ ክልል ላይና አፋር ክልል ላይ የምታዩት ነው ያው ሁሉ ተጋድሎ ያለው እነሱንም ቢሆን መስዋዕት የሚሆኑትን ልብሳቸውን ይማሩልን ያለ ላሉትም ደግሞ መጽናናት እንዲሰጥልን እንጠይቃለን ለቤተሰቦቻቸው ለእናንተ ደግሞ ትልቅ አክብሮት አለን እነ ለመናገር ፍርድ ቤት እየመጣችሁ ሁሉ ጊዜ ሳሰለችሁ እዛም ተመጡ ሰዎች በጣም ነው ማደንቃችሁ በጣም ነው ወዳችኋለን ትግሉ ከእናንተ ጋር አብሮ ይቀጥላል መጨረሻ የምናገረው ምንድነው እስክንድር አንተ ላይ ተመሰከረ ሰዓት በውሸት ነው ተመሰከረው ስለዚህ እግዚአብሔር ይቅር በልን ያልከው እና እሱን አሁን ይቅር ይበለ ምንን ጥሩ ነው ወዴ በሌ በኩል ይቅር ይበላቸው ይቅር ይበላቸው ይቅር ይቅር ይበላቸው አንድ ጊዜ ሳይሆን ሺ ጊዜ ይቅር ይበላቸው በቃ ያለፈው ታሪክ ተዘግቷል አሁን ወደፊት ነው የምናየው ወደ አንዲት ኢትዮጵያ ነው የምናየው ወደ ዲሞክራሲያዊ ኢትዮጵያ ነው የምናየው በቃ ወደ ኋላ እንመለከትም አሁን ከዚህ በኋላ ወደ ቢኒ መልከረከ እንኳን አብሮ ደስ አለን እወይ ገላ እወይ ገላ ቀለቤ ስዩም እወይ ገላ እወይ ገላ ቀለቤ ስዩም እወይ ገላ እወይ ገላ የበሌ ባለቤት እወይ ገላ የበሌ ባለቤት እወይ ገላ የዚህ ቆንጆ እናት እወይ ገላ ሁሌ ታስባለች እወይ ገላ ለኢትዮጵያ አንድነት እወይ ገላ እወይ ገላ እወይ ገላ ቀለቤ ስዩም እወይ ገላ እወይ ገላ አስካልደምሌ እወይ ገላ እወይ ገላ አስካልደምሌ እወይ ገላ እወይ ገላ ምንም አይመስላትም እወይ ገላ ያ ሁሉ ቢንጫጫ እወይ ገላ ምንም አይመስላትም እወይ ገላ መንጋውም ቢንጫጫ እወይ ገላ እሷ ትታገላለች እወይ ገላ ማንንም ሳትሰማ እወይ ገላ እወይ ገላ እወይ ገላ ቀለቤ ስዩም እወይ ገላ እወይ ገላ ቀለቤ ስዩም እወይ ገላ እወይ ገላ ስንታየው ቸኮል እወይ ገላ እወይ ገላ ስንታየው ቸኮል እወይ ገላ እወይ ገላ እወይ ገላ ና ጎበዜ ና ጎበዜ ባስቱ ጊዜ የለዝካዜ ጎበዜ ና ጎበዜ ጎበዜ ባሱ ጊዜ የለም ድጋዜ ጎበዜ ና ጎበዜ ያሆ ጎበዜ ያሆ ባስካል ጊዜ የለም ድጋዜ ጎበዜ ና ጎበዜ ያሆ ጎበዜ ያሆ ባስካል ጊዜ የለም ድጋዜ ጎበዜ ና ጎበዜ ያሆ ጎበዜ ያሆ ባስካል ጊዜ የለም ድጋዜ ጎበዜ ና ጎበዜ ያሆ ጎበዜ ያሆ ባስካል ጊዜ የለም ድጋዜ ጎበዜ ና ጎበዜ ያሆ ጎበዜ ያሆ ባስካል ጊዜ የለም ድጋዜ ጎበዜ ና ጎበዜ ያሆ ጎበዜ ያሆ ባስካል ጊዜ የለም ድጋዜ ሆዬ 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 አስየም ብዬ ሆዬ ለለም ብዬ ሆዬ አስካለም ብዬ ሆዬ መጣው ብዬ ሆዬ ፍሬንችም ብዬ ሆዬ መጣው ኮብልዬ ሆዬ ኩባዬም ብዬ ሆዬ መጣው ኮብልዬ ሆዬ ሰርፍዬም ብዬ ሆዬ መጣው ኮብልዬ ሆዬ ባልደራስ ብዬ ሆዬ መጣው ኮብልዬ ሆዬ ሸገርም ብዬ ሆዬ መጣው ኮብልዬ ሆዬ አዲየም ብዬ ሆዬ መጣው ኮብልዬ ሆዬ ዶክተርም ብዬ ሆዬ መጣው ኮብልዬ ሆዬ ኢላላ ሆይ ኢላላ ዘነቡ ኢላላ ሆይ ኢላላ ዘነቡ ኢላላ ሆይ ኢላላ ዘነቡ ኢላላ ሆይ ኢላላ ዘነቡ እነ
Sitagel, admioni yeset, yambagen enos merhanit no ye korete. Dioj meskinoj, beda mazelu kafacho. Azanyos kender, derash dimsacho gulacho. Yageru fikir, beli patmo yekome. Thala kuskender, ya demokrasi armano. Eskender, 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 alta unem. Eskender, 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 anta unem. Yeah,
አልገሰገሰም በፍጹም ደም የለም በእጁ ላይ እስክንድር ሰላማዊነቱ የታወቀ በድፍን የኢትዮጵያ ምድር ጀግና የጀግኖች መሪ ነው መንፈሱ እጅጉን ይቀና ብዕሩ የሚያርበደብድ ነው ሐሳቡ በፍቅር የጽና ሰላም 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 ብሎ ፍትህን ብሎ ከፊት ቀድሞ ተገኘልህ ኑሮውን እንትሎ ሰላም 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 ብሎ ፍትህንም ብሎ ከፊት ቀድሞ ተገኘልህ ኑሮውን እንትሎ ላታሸንፉ አትታገሉት ተው ይበቃል ሚስማር ነው እስክንድር በመቱት ቁጥር ይጠብቃል አላማው ክቡር የታሰሩለት ጀግኖቹ ስንታየው አስቴር አስካሌ እስክንድር ጓዶቹ የግል ሕይወትን መስዋዕት አድርጎ ለመታገል ጽናትን ይሻል ሕዝብን በዚህ ልክ ለማገልገል እስክንድር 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 አልተውንም እስክንድር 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 አንተው